በቀን ቢያንስ 5 ሶፍትዌሮችን ብሽጡ በ67 ዶላሩ 32 ነጥብ ምናም ታገኛላችሁ። 5 ለ5 ሰዎች ብሽጡ ወደ 160 ዶላር አካባቢ ታገኛላችሁ ማለት ነው። ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በሰላም መጣችሁ ያለን። ዛሬም እንግዲህ በድጋሚ በአዲስ ቪዲዮ ተመልሰን መጥተናል። ዛሬም በጣም አሪፍ ቪዲዮ ይዤላችሁ መጥቻለሁ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ Subscribe ማድረግ እንዳትረሱ፣ እንዲሁም ይሄ ቪዲዮ ለብዙ ሰዎች ስለሚጠቅም ላይክ አድርጉ። ይሄን ቪዲዮ ከመጀመራችሁ በፊት ላይክ አድርጉ። እሺ፣ ዛሬ ምናየው አፍሊየት ማርኬቲንግ ምናልባት ብዙዎቻችሁ ልታቆጥ ትችላላችሁ። አፍሊየት ማርኬቲንግ የሚባለውን መጀመሪያ አፍሊየት ማርኬቲንግ በቀን እስከ 160 ዶላር ምንሰራበት ኦንላይን ስራ ነው። በጣም ትኩረት ሰጥተን ከሰራ ነው ማለት ነው። ስለዚህ አፍሊየት ማርኬቲንግ ማለት የሆነ ኦንላይን ላይ የሚሸጥ ቃ አለ፣ ኦንላይን ላይ የሚሸጥ ፕሮዳክት አለ። ያን ፕሮዳክት ከሸጥን በኋላ ከዛኛው ኮሚሽን የምናገኝበት ነው ማለት ነው። አፍሊየት ማርኬቲንግ ሁለት አይነት አፍሊየት ማርኬቲንግ አለ፣ ዲጂታል አፍሊየት ማርኬቲንግ እና ፊዚካል ማለት ነው። ለምሳሌ አማዞን ላይ የሚሸጡ ካሜራዎች፣ ላፕቶፖችን ብታሻሽጡ ያኛው ፊዚካል ፕሮዳክት ነው የሚባለው፣ ከዛ ላይ የምታገኙት ኮሚሽን ማለት ነው። እኔ ደግሞ ዛሬ ማሳያችሁ ጄቪዙ ስለተባለው ማለት ነው ዌብሳይት በጣም በጣም ታዋቂ አፍሊየት ማርኬቲንግ ነው። ከክሊክ ባንክ ቀጥሎ ጄቪዙ በጣም ታዋቂ ነው። እዚህ ላይ የሚሸጡት የተለያዩ ሶፍትዌሮች የማይታዩ የተለያዩ ሶፍትዌሮች ይሸጣሉ። ይህንን ሶፍትዌሮችን በመሸጥ ኮሚሽን ማግኘት ትችላላችሁ። ለምሳሌ እዚህ ጋር ቱዲ እና ስሪዲ አኒሜሽን መስሪያ ሶፍትዌር አለ። ይህን ሶፍትዌር ለምሳሌ ሶፍትዌር የሚሸጠው ወደ 60 ምናምን ዶላር ነው። 50% ኮሚሽን አለው ይላል። ይኸው ወደ እስቲ ክሊክ አድርገን እንየው። ክሊክ አድርገን እናየዋለን። ወደ 67 ዶላር አካባቢ ነው እንደምትመለከቱት። ይህ ሴታፕ የሚሸጠው ወደ 67 ዶላር አካባቢ ነው። እኔ አፕሩቭ ተደርጌያለሁ። እዚህ ጋር ጌት ሊንክ አለ። ይህን ሊንክ ወደ ሶሻል ሚዲያዎች በመበተን 50% ኮሚሽን አገኛለሁ ማለት ነው ከዚህ ሴታፕ ላይ። እሺ፣ እንዴት እንደምትሰሩ አሳያችኋለሁ። እንደምትመለከቱ ይሄ እኔ አፕሩቭ የተደረኩት ሊንኮች ናቸው። ከኔ ኢንተረስት ጋር ተቀራራቢ የሆነው እነ ቪዲዮ ኤዲቲንግ፣ ሞሽን ግራፊክስ እና ብዙ አይነት ሴታፖችን እሽጣለሁ ብዬ ለድርጅቱ አቅርቤ አፕሩቭ ተደርጌያለሁ ማለት ነው። አፕሩቭ የተደረኩት ሊንክ ናቸው ከነኚህ። ይኸው እንደምትመለከቱት 50% ኮሚሽን፣ 40% ኮሚሽን አለ። ስለዚህ በቀን ቢያንስ 5 ሶፍትዌሮችን ብሽጡ በ67 ዶላሩ 32 ነጥብ ምናምን ታገኛላችሁ። 5 ለ5 ሰዎች ብሽጡ ወደ 160 ዶላር አካባቢ ታገኛላችሁ ማለት ነው፣ ከዚህ ብቻ ማለት ነው። እሺ፣ መጀመሪያ እንዴት ነው የምትሄዱት? ከመጀመር እንየው። እንደምትመለከቱት ዌብሳይቱ ይሄን ይመስላል። ጎግል ላይ ሄዳችሁ jvzoo.com ብላችሁ ብትገቡ jvzoo.com ብላችሁ ብትገቡ ይመጣላችኋል። jvzoo ይሄውና jvzoo የመጀመሪያ መጣ። እሱን ክሊክ አድርጉ። ይሄው መጀመሪያ ላይ የሚመጣው ዌብሳይት ነው። በጣም እውቅና ያለው ዌብሳይት ነው። እሱን ክሊክ ስታደርጉ ወደዚህ ዌብሳይት ይመራችኋል። ክፍያውም ኢትዮጵያ ውስጥ የሚሆን ነው። በፔይኖር አለ፣ በፔይፓል ኢትዮጵያ ውስጥ። ፔይፓል እንኳን ብዙም አይሰራላችሁም። ፔይኖር ግን በማንኛውም በዓለም ውስጥ በየትኛውም ሀገር ሆናችሁ በፔይፓል ክፍያዎችን መፈጸም ትችላላችሁ፣ እንዲሁም ማስተር ካርድ ማግኘት ትችላላችሁ። እሺ፣ መጀመሪያ ኦንላይን ስራ ምንሰራበት አፍሊየት ማርኬቲንግ ብያችኋለሁ። አፍሊየት ማርኬቲንግ የሆነ ኦንላይን ላይ ያለን ማቴሪያል፣ ኦንላይን ላይ ያለን ፕሮዳክት በመሸጥ ያንን ማግኘት እንችላለን ማለት ነው፣ ከዛ ላይ ኮሚሽን። እሺ፣ አሁን እዚህ ዌብሳይት ላይ ከመጣን በኋላ ክፍያችን በፔይኖር ነው። ፔይኖር ከዚህ በፊት ሰርቻለሁ ቪዲዮ፣ ከታች ዲስክሪፕሽን ላይ አስቀምጥላችኋለሁ። ወይም እዚች ጥግ ላይ የምትመጣ ሊንክ አለች፣ እሷ ሊንክ በመንካት ቪዲዮ ማየት ትችላላችሁ። እሺ፣ አሁን ጌት ስታርትድ እንላለን። ይኸውና ስታርት ሴሊንግ ሞር ቱደይ የሚለውን ክሊክ እናደርጋለን። እሺ፣ ይኸው ወደ ዌብሳይቱ አምጥቶናል። አሁን ሪጅስተር እናደርጋለን እዚህ ላይ። እሺ፣ ሪጅስተር ፎር ፍሪ አካውንት፣ በነፃ ነው ሪጅስተር የምታደርጉት። እዚህ ጋር ሙሉ ስማችሁን ታስገባላችሁ። እኔ ያስገባው ጌታ ባለው ታዲዮስ። ከዛ እዚህ ጋር ኢሜይላችሁን ታስገባላችሁ። ከዚህ በፊት ሪጅስተር ያልተደረገ ይሄ ከዚህ በፊት ሪጅስተር ያደረኩት ነው። አሁን አዲስ አስገባለው። ይኸውና አዲስ አስገባው። ከዛ እዚህ ጋር ጠንከር ያለ ፓስዋርድ ትሰጣላችሁ።
እሺ ፓስወርድ ሰጣው እዚህ ጋር ኮንፎርም አርግለኛል እደግመዋለሁ ፓስወርድ አስገባው ማለት ነው ከዛስ ሀገር እንመርጣለን ኢትዮጵያ ነው የምትሉት ሌላ ምንም አታረጉም ኢትዮጵያ ያው ኢትዮጵያ መርጣናል ምክንያቱም ይሄ ጄቪዙ ሁሉም ሀገር ነው የሚሰራው አንዳንድ አፍሊየት ማርኬቲንግ ድርጅቶች አሉ ሀገር የሚመርጡ ይሄ ግን የትም ሀገር ላይ ሆናችሁ በዚህ በjvzoo.com ላይ መስራት ትችላላችሁ ማለት ነው እዚህ ጋር I have ready and agree to all jvzoo agreement እናል እነኚህ ህጎችን በሙሉ ስማማለው እንላለን ከዛ እዚህ ጋር እቺን ክሊክ በማድረግ register ሚለውን ክሊክ እናደርጋለን ከዛ እዚህ ጋር ሮቦት መሆናችንን ያስመረጠናል mountain for healing verify ይሄ ነው መሰለኝ ብሪጅ እንደምትመለከቱት ሪጅስተር አርገናል thank you for registering ይላል አሁን ኢሜላችሁን ቼክ አርጉ ይላል በኢሜላችን ይላክልናል ማለት ነው ኢሜላችንን ቼክ እናደርጋለን ኢሜላችንን ገብተን እንደምትመለከቱት jvzoo በኢሜል ተልኮልኛል ይሄንን ክሊክ አድርጋችሁ አሁን የውና ይሄኛው ሊንክ ክሊክ እናደርጋለን ሎጊን እናደርጋለን ድጋሚ ማለት ነው refresh your page your registration ይላል ይሄንን ክሊክ እናደርጋለን እንደምትመለከቱት አሁን አምጥቶልና ሎጊን ማድረግ እንችላለን ማለት ነው ስለዚህ እቺን ኮፒ አድርገን ወደ ኢንኮግኒቶ ቢሄድ ደስ ይለኛል ኢንኮግኒቶ ላይ መጣው ይሄውና እንደምትመለከቱት your account has successfully been active አሁን በዚህ ኢሜል አክቲቭ ይሆናል የjvzoo account ማለት ነው ስለዚህ አሁን ሎጊን እንላለን ኢሜልን አስገባው ከዛ ፓስወርድ አስገባለሁ ቀድሜ ያስገባ ነው አስገባውት ከዛ ሎጊን እንላለን ከዛ አሁን ከኛ ጋር ተስማሚ የሆኑትን ፕሮዳክቶች እንዲቀበሉን ለመሸጥ አፕሩቭ እንጠይቃለን ማለት ነው ሌት ጌት ፔድ እሺ ክፍያ መትፈጽሙት በመንድ ነው ቀድም እንዳልኳችሁም ኢትዮጵያ ውስጥ የክፍያ ሲስተሙ በፔይነር መጠቀም ትችላላችሁ ይሄውና ፔይነር ሚል እዚህ ጋር ፔይነር አለ ይሄንን ክሊክ አድርጉት ሳይን አፕ ፔይነር አካውንት ከሌላችሁ ሳይን አፕ አድርጉ ከዚህ በፊት የሰራሁት ቪዲዮ አለ በፔይነር ከዛ ያው ያመጣልናል ወደዚህ ኮንፊገር ሚለውን ክሊክ እናደርጋለን ያውና በፔይነር እሺ ዩዝ ኤግዚስቲንግ ፔይነር አካውንት ፔይነር አካውንት ካላችሁ ይሄኛውን ክሊክ ታደርጋላችሁ እኔ ፔይነር አካውንት አለኝ ፔይነር አካውንት ከሌላችሁ ከዚህ በፊት የሰራው ቪዲዮ አለ ዲስክሪፕሽን ላይ አስቀምጥላችኋለሁ ከፔይነር ጋር ኮኔክት እናደርጋለን ከዛ ወደ ፔይነር አካውንት ይገባለሁ ወደ ፔይነር አካውንት ይገባው ከዛ ማንኛውንም እዚ jvzoo ላይ የምትሰሩትን ማንኛውንም በዚህ መቀበል ትችላላችሁ እኔ ቬሪፊኬሽን ኮድ አለኝ እዚህ በስልኬ ይገባልኛል ቬሪፊኬሽን ኮድ አሁን ገብቶልኛል ቬሪፊኬሽን ኮድ ጽፋለሁ 760086 ከዛ ሰሚት ስለዚህ አሁን ማንኛውንም ገንዘብ በዚህ በፔይነር መቀበል ይችላል ማለት ነው ይሄን ይመስላል እየውና ሎጊን ይላል ከዛ ሎጊን ሚለውን ክሊክ እናደርጋለን አሁን ወደ ፔይነር አካውንታችን ሎጊን ብለናል ማለት እንደምትመለከቱት የፔይነር አካውንት ሊንክ ሆኗል ይሄውና ሊንክ ሆኗል ማለት ነው አሁን ማንኛውንም jvzoo ላይ የምትሰሩትን ቢዝነስ የምትሰሩትን በዚህ በፔይነር መቀበል ትችላላችሁ እሺ ከዛ ወደዚህ ያመጣላችኋል እንደምትመለከቱት ዳሽቦርዱ ይሄን ይመስላል አሁን እንደምታረጉት ከእናንተ ጋር ተስማሚ የሆነውን ፕሮዳክት መርጣላችሁ እዚህ ጋር አፍሊየት ሚለውን ክሊክ ታደርጋላችሁ ከዛ ፋይንድ ፕሮዳክት ሚለውን እቺን ክሊክ አድርጓት እሱን ክሊክ አደረጋችሁ በኋላ አሁን እንደምትመለከቱት ፋይንድ ፕሮዳክት ይሄ ሁሉ ይመጣል ማለት ነው ለምሳሌ ይሄው እንደምትመለከቱት እኔ አሁን በቅርቡ ይሄንን ቪዲዮ ሜከር ፊክስ ቪዲዮ ክሬሽን ሶፍትዌር የሚባለውን ሶፍትዌር መሸጥ ፈልጋለሁ ብዬ አፕሩቭ አስገብቻለሁ እንደምትመለከቱት ከ38000 በላይ ተሽጧል ማለት ነው ይሄ ሴታፕ እንደምትመለከቱት $49.45 ነው 50% ኮሚሽን አለው አፕሩቭ ፔንዲንግ አፕሩቫል ይላል ይሄንን ከዛ አሁን ከቀናቶች ወይ ከሰዓታት በኋላ አፕሩቭ ያረጋግኛል ማለት ነው ፕሮፋይሊን አይተው እንደምትመለከቱት ይሄ ደግሞ አሁን አፕሩቭ የተደረኩት ነው ይሄንን ሊንክ ወስጄ በየቦታው መበተን እችላለሁ ኤክስፕሎን ሴታፕ ነው ማለት ነው ይሄኛው ሶፍትዌር ነው ሴታፕ ነው ይሄኛውን ጌት ሊንክ ብዬ ሊንኩን መቀበል እችላለሁ እናንተ የምትፈልጉትን ሴታፕ እዚህ ጋር በካታጎሪ አለ ለምሳሌ የእናንተ ስለ ኤዱኬሽናል ከሆነ ኤዱኬሽን ዩደሚ ላይ የሚሸጡ ኮርሶች እነሱ መሸጥ ይችላልላችሁ ኢንተርቴይንመንት ኩኪንግ ስለ ምግብ ምናምን ሞባይል ሄልዝ እንዳለ ጌሚንግ ጌም መሸጥ በትፈልጉ የእናንተ ኢንተረስት የሆነው ማለት ነው ስፖርት ለምሳሌ የኔ ስለ ቪዲዮ ኤዲቲንግ ምናምን ነው ሴታፖችን ነው የሚሸጠው ማለት ነው ስለዚህ እሱ ገብታችሁ
ሶፍትዌሮችን ይሄው ሶፍትዌር ይላል ሱን ክሊክ በማድረግ እዚህ ጋር በመትፈልጉት ኪ ቪዲዮ ኤዲት አልኩ ከዛ ሰርች ትሉታላችሁ ከእናንተ ካታጎሪ ጋር ተቀራራቢ የሆኑትን እንደዚህ አርጋችሁ መቀበል ትችላላችሁ ከዛ ይመጣላችኋል ማለት ነው ከዛ ይሄውና እንደምትመለከቱት እኔ አሁን ስለ ቪዲዮ ኤዲቲንግ ፔንዲንግ አፕሮቫል ይላል ሙሉ ሪኩዌስት አቀርባለሁ እንደምትመለከቱት አሁን የተቀበሉት አሉ እዚህ ጋር የምትመለከቱት በሙሉ ተቀብለውኛል ይሄንን ሊንኩን ጌት በማድረግ አሁን ወደ ተለያዩ ሶሻል ሚዲያዎች መበተን እችላለሁ ማለት ነው እንደዚህ መሸጥ ትችላላችሁ ከዛ እዚህ ጋር ሪኩዌስት አፕሩቭ ሚሊዮን ክሊክ አድርጋችሁ የሆነ ሪስት ጽፋላችሁ እናንተን አፕሩቭ እንዲያረጋችሁ ማለት ነው በእነዚህ በዩቲዩብ ቻናሌ ላይ ይሄንን ሶፍትዌር በማስተዋወቅ የተለያዩ የሶሻል ሚዲያ ፕላትፎርም ላይ ይሄኛውን ሴታፕ በማስተዋወቅ ይበልጥ አሪፍ ገቢ መፍጠር ይችላል የሚል ጽሁፍ ከጻፋችሁ በኋላ እዚ ላይ ፔስት አድርጋችሁ መጠቀም ትችላላችሁ ይሄንን ማድረግ ያከበዳችሁ ደግሞ እዚ ጋር ጉግል ትራንስሌተር ላይ ገብታችሁ በአማርኛ ተጽፋላችሁ የተለያዩ ፕላትፎርም ላይ ሶሻል ሚዲያ ፕላትፎርም ላይ በማስተዋወቅ አሪፍ ነገር ፈጥራለሁ ይሄው አማርኛ ተጠቅማችሁ በአማርኛ ጽፋችሁ እዚ ጋር አፕሩቭ ሚለውን ነክታችሁ request approval ሚሊዮን ነክታችሁ መሸጥ ትችላላችሁ ለምሳሌ እኔ approve የተደረኳቸው ሴታፖች አሉ ስለዚህ እንደዚህ በመስራት መሸጥ ትችላላችሁ ይሄው እንደምትመለከቱት ለምሳሌ እዚህ ጋር የምታዩት ሴታፕ 3D animation ነው እሱን ክሊክ አድርገን እንየው ክሊክ አድርገን ውስጡ ምን ምን አለ እንደምትመለከቱት ከ5000 በላይ ተሽጧል ይሄ ሴታፕ ብዙ ሰው ሽጦታል ማለት እንደምትመለከቱ $67 ነው ከዛ እዚህ ጋር ጌት ሊንክ ሚለውን ክሊክ በማድረግ ሴታፑን መሸጥ ይችላልው አሁን ይሄ ሊንክ በሶሻል ሚዲያ ላይ ፔስት ባደርገው ምን እንደሚጠይቅ እንየው በሶሻል ሚዲያ ላይ በትኛለው ማለት ነው ምን እንደሚጠይቅ እና ያለን እዚህ ጋር እየከፈተልኝ ነው ከዛ ለምሳሌ ይሄኛው ፕሮዳክት ምን ምን አለው በውስጡ ሚለውን ክሊክ እናደርጋለን ፕሮዳክቱ እንደምትመለከቱት እሺ እዚህ ጋር በቪዲዮ ያለው ስለዚህ ያው 2D እና 3D animation መስሪያ ሴታፕ ነው ይሄንን ሴታፕ መሸጥ ነው ይሄን ይመስላል ማለት ነው ይሄን ካያችሁ በኋላ ለእናንተ ጋር ተስማሚ የሆነ ሴታፕ ከሆነ በየሶሻል ሚዲያው በየፌስቡክ ግሩፑ ኢንስታግራም ላይ ሙሉ ሶሻል ሚዲያ ላይ ተጠቅማችሁ ይሄንን ሊንክ በማስተዋወቅ ኮሚሽን ማግኘት ትችላላችሁ ማለት ነው 50% የ67 ዶላር 50% ማለት 32 ምናም ነጥብ 33 ነጥብ ምናም ዶላር ማለት ነው እንደዛ ማግኘት ትችላላችሁ ይሄን ይመስላል ማለት ነው ተጠቀሙበት የበለጠ በጣም እውቀና ያለው አፍሊየት ማርኬቲንግ ነው ለበለጠ በደንብ ማብራሪያ ከፈለጋችሁ ዩቲዩብ ላይ ገብታችሁ ሰርች በማድረግ ሙሉ ቪዲዮዎችን ማየት ትችላላችሁ ማለት ነው በቀጣይ ደግሞ እንዴት ነው በደንብ ማስተዋወቅ ምን ይችላል በቀን ከዛ በላይ መስራት ምን ይችላል የሚለውን ይዤላችሁ መጣለሁ በቀጣይ እስከምንገናኝ መልካም ቀንን ይያልኩኝ ይሄን ቪዲዮ ላይክ አድርጉት መልካም ቀን መልካም ጊዜ ይሁንላችሁ ባይ ባይ